የተወደዳችሁ የጽዮን እናት አገልጋዮች ቅዱሳን እንደምን አላችሁ? ሄኖክ ነኝ። ዛሬ ደግሞ ቀን አምስት የምንከፋፈለው እግዚአብሔር ሰላም በሚል ርዕስ ነው። ይህም ቃል የምናገኘው ከመጽሐፍ መሳፍንት ምዕራፍ ስድስት ላይ ያለውን ነው። እግዚአብሔር በመንፈሱ እንዲያስተምረን አብረን እንጸልያለን። እግዚአብሔር አምላካችን ሆይ እጅግ አድርገን እናመሰግንሃለን፣ ክብር እንሰጥሃለን። ጌታ ሆይ መንፈስህ እያስተማረን ከኛ ጋር ስላለ በዚህ አገልግሎት ውስጥ በጣም ስለተጠቀምን እግዚአብሔር ሆይ እንባርክሃለን፣ እናመሰግንሃለን። ዛሬም እግዚአብሔር ሆይ ያንተ መንፈስ ሁሌም የሚያስተምረን ነው። ዛሬም ስለሚያስተምረን እናመሰግንሃለን። ቅዱስ አባት ሆይ ደግሞም ሰምተን የምንኖርበት እግዚአብሔር ኃይል ጸጋ እንዲለቀቅልን እንጸልያለን። ቅዱስ አባት ሆይ አግዘን፣ አለማመናችንን እርዳው። ጌታ ሆይ እንደ አንድ ልብ እንደ አንድ ሕዝብ አንድ ልብ ሆነን በፊት እንቀርባለን። እግዚአብሔር ሆይ ለምድራችን እንጸልያለን። ይህንን ቃል እየሰማን እግዚአብሔር ሆይ በውስጣችን ጌታ ሆይ መንፈስ የሚለንን እንድናደርግ እንድንኖርልህ ጌታ ሆይ ትረዳን ዘንድ ጸለይን። ጌታ ሆይ ለእኔም ለምናገረው ጸጋ ይብዛልኝ፣ ለሚሰሙህም እግዚአብሔር ጸጋ ይብዛ። በሕያው ልጅ በኢየሱስ ክርስቶስ ስም አሜን። ወገኖቼ እንደ መጀመሪያ እንዳልኩት የእግዚአብሔር ቃል በመሳፍንት ምዕራፍ ስድስት ጌዲዮን ያለውን ጀሆቫ ሻሎም እግዚአብሔር ሰላም ነው ብሎ ያለውን ሀሳብ ነው የምንመለከተው። በአጠቃላይ ምዕራፍ ስድስትን እግዚአብሔር ቃል ባነበው ደስ ይለኛል። ይህንን ክፍል ከሀገራችን ሁኔታ ጋር እያሰብን መንፈስ ቅዱስ በእናንተም ውስጥ ይህንን ሀሳብ እንዲያበዛው ለጸሎታችንም ለምናረገውም ነገር እግዚአብሔር ምን ማድረግ እንዳለብን እንዲያሳየን እንዲናገረን አስቤ ነው ይህንን ቃል ማነብላችሁ እና እናንተም ስትሰሙት እስቲ በመንፈስ ሆናችሁ አድምጡት፣ ቃሉንም በግላችሁ አንብቡት እና በዚህ ሀሳብ አንድ ላይ ሆነን እንድንጓዝ በጌታ ፍቅር ጠይቃችኋለሁ። በጌታ በኢየሱስ ክርስቶስ ስም አነበዋለሁ። የእስራኤልም ልጆች በእግዚአብሔር ፊት ክፉ ስራ ሰሩ። እግዚአብሔርም በምድያም እጅ 7 ዓመት አሳልፎ ሰጣቸው። የምድያምም እጅ በእስራኤል ላይ ጠነከረች። ከምድያምም የተነሳ የእስራኤል ልጆች በተራራ ላይ ጉድጓድን፣ ዋሻ፣ ምሽግም አበጁ። እስራኤልም ዘር በዘሩ ጊዜ ምድያማውያን፣ አማሌቃውያንም በምስራቅም የሚኖሩ ሰዎች ይመጡባቸው ነበር፣ በእነርሱም ላይ ይሰፍሩ ነበር። እስከ ጋዛም ድረስ የምድሩን ቡቃያ ያጠፉ ነበር፣ ምግብንም ለእስራኤል አይተውም ነበር። በግ ወይም በሬ ወይም አህያ ቢሆን አይተውም። እንስሶቻቸውንና ድንኳኖቻቸውን ይዘው በብዛት እንዳንበጣ ሆነው ይመጡ ነበር። ለእነርሱና ለግመሎቻቸው ቁጥር አልነበራቸውም። ምድሪቱንም ያጠፉ ዘንድ ይመጡ ነበር። ከምድያምም የተነሳ እስራኤል እጅግ ተጠቁ። የእስራኤል ልጆች ወደ እግዚአብሔር ጮኹ። እንዲህም ሆነ እስራኤል ልጆች በምድያም ምክንያት ወደ እግዚአብሔር በጮኹ ጊዜ እግዚአብሔር ወደ እስራኤል ልጆች ነቢይ ላከ። እርሱም አለ፣ እስራኤል አምላክ እግዚአብሔር እንዲህ ይላል፣ እኔ ከግብፅ ምድር አወጣኋችሁ፣ ከባርነትም ቤት አስለቀቅኋችሁ፣ ከግብፃውያንም እጅ ከሚጋፏችሁም ሁሉ እጅ አዳንኋችሁ፣ ከፊታችሁም አሳደድኋቸው፣ አገራቸውንም ሰጠኋችሁ። እናንተም እኔ አምላካችሁ እግዚአብሔር ነኝ፣ በምድራቸውም የተቀመጣችሁባትን የአሞራውያን አማልክት አትፍሩ አልኋችሁ፣ እናንተ ግን ድምፄን አልሰማችሁም። የእግዚአብሔርን መልአክ መጥቶ በጳፍራ ባለችው ለአብዘራዊ ለኢዮስያስ በነበረች በአድባሩ ዛፍ በታች
ተቀመጠ። ልጁም ጌዲዮን ከምድያማውያን ለመሸሸግ በወይን መጠመቂያ ውስጥ ስንዴ ይወቃ ነበር። የእግዚአብሔር መልአክ ለእርሱ ተገልጦ አንተ ጽኑ ኃያል ሰው፣ እግዚአብሔር ከአንተ ጋር ነው አለው። ጌዲዮንም ጌታዬ ሆይ እግዚአብሔር ከእኛ ጋር ከሆነ ይህ ነገር ሁሉ ለምን ደረሰብን? አባቶችንስ እግዚአብሔር ከግብፅ አውጥቶና ብለው ይነግሩን የነበረ ታምራቱ ወዴት አለ? አሁን ግን እግዚአብሔር ትቶናል፣ በምድያማውያንም እጅ አሳልፎ ሰጥቶናል አለው። እግዚአብሔርም ወደ እርሱ ዞር ብሎ በዚህ በጉልበትህ ሂድ፣ እስራኤልንም ከምድያም እጅ አድን፣ እነሆ ልኬሃለሁ አለው። እርሱም ጌታ ሆይ እስራኤልን በምን አድናለሁ? ወገኔ ከምናሴ ነገድ ከሁሉ ይልቅ የተጠቃ ነው፣ እኔም በአባቴ ቤት የሁሉ ታናሽ ነኝ አለው። እግዚአብሔርም በእርግጥ ከአንተ ጋር እሆናለሁ፣ ምድያምንም እንደ አንድ ሰው አድርገህ ትመታለህ አለው። እርሱም በአንተ ዘንድ ሞገስ ካገኘው የምትናገረኝም አንተ አንድ ሆነህ ምልክት አሳየኝ፣ ወደ አንተም እስክመለስ ድረስ ቁርባኔን አምጥቼ እስካቀርብልህ ድረስ እባክህ ከዚህ አትላወስ አለው። እርሱም እስክትመለስ ድረስ እቆያለሁ አለ። ጌዲዮንም ገባ፣ የፍየሉንም ጥቦት የኢፍ መስፈሪያም ዱቄት ለቂጣ እንጎቻ አዘጋጀ። ስጋውንም በሌማታ ኖረ፣ መርቁንም በምንቸት አደረገ። ሁሉንም ይዞ በአድባሩ ዛፍ በታች አቀረበለት። እግዚአብሔር መልአክ ስጋውን የቂጣውንም እንጎቻ ወስደ በዚህ ድንጋይ ላይ ኑር፣ መረቁንም አፍስስ አለው። እንዲሁም አደረገ። እግዚአብሔር መልአክ በእጁ ያለውን የበትሩን ጫፍ ዘርግቶ ስጋውንም የቂጣውንም እንጎቻ አስነካ። እሳትም ከድንጋይ ውስጥ ወጥቶ ስጋውን የቂጣውንም እንጎቻ በላ። የእግዚአብሔር መልአክ ከዓይኑ ተሰወረ። ጌዲዮንም የእግዚአብሔር መልአክ እንደሆነ አየ። ጌዲዮንም አቤቱ አምላኬ ሆይ ወዮልኝ፣ የእግዚአብሔር መልአክ ፊት ለፊት ታይቻለሁና አለ። እግዚአብሔርም ሰላም ላንተ ይሁን፣ አትፍራ፣ አትሞትም አለው። ጌዲዮንም በዚያ ለእግዚአብሔር መሠዊያ ሠራ፣ ስሙንም እግዚአብሔር ሰላም ብሎ ጠራው። እርሱም እስከ ዛሬ ድረስ ለአቤ ኤዜራውያን በምትሆን በኦፍራ ስፍራ አለ። ወገኖቼ እዚህ ጋር እንደምንመለከተው ይህ እግዚአብሔር ቃል እስራኤላኖች በጣም በጭንቀት ውስጥ ሆነው በጠላት ከበባ በጠላት እነሱን በማስጨነቅ ውስጥ ሳሉ እግዚአብሔር ይህንን የራሱን ሕዝብ በምን ምክንያት ይህ ነገር እንደደረሰባቸው ከገለጠ በኋላ መሐሪ አምላክ ስለሆነ እግዚአብሔር ሕዝቡን የማይተው ስለሆነ ለእነሱ መዳኛ ምክንያት የሚሆን አንድ ሰው ሲመርጥና ያም የተመረጠው ሰው ጌዲዮን እግዚአብሔርን እውነት የመረጠው አምላኩ ይህ ነገር በእርግጥ ከሱ እንደሆነ እግዚአብሔርን ቴስት አድርጎ እውነታውን ከተረዳ በኋላ ገና በእስርና በግዞት ውስጥ ባሉበት ምድያማውያን እነሱን ገና እያስጨነቁ ባሉበት ስፍራ ላይ እግዚአብሔር ሰላም ብሎ ሲጣራ ጀሃቫ ሻሎም ሲልና ሲያውጅ እዚህ ጋር እንመለከታለን። ወገኖቼ እኛ ያለንበት ሁኔታ ለምን እንዲህ ሆነ ብለን ብንጠይቅ እግዚአብሔር ምን ይለን ይሆን? ስለ ሕዝባችን፣ ስለ ሀገራችን፣ ስለ ራሳችን ስናስብ አሁን እየሆነብን ያለው ነገር፣ አሁን እየተላለቅን ያለው ነገር ምክንያቱ ምንድን ነው ብንልና እግዚአብሔርን ብጠይቅ እግዚአብሔር ነቢይ ልኮ ምን እንደሚለን የተለያየ መልሶች ልንመልስ እንችል ይሆናል። እኔ በዚህ ክፍል ላይ እሱን ለመናገር ሳይሆን እግዚአብሔር ግን አሁንም የሚናገር አምላክ እንደሆነ እግዚአብሔር አሁንም
የሚጨነቁትን ህዝቦቹን ዝም ብሎ የማይተው አምላክ እንደሆነ፣ አሁንም እግዚአብሔር ሰውን እንደሚሰጥ፣ አሁንም እግዚአብሔር ሰው የሰጠንም እንዳሉ፣ የሰጡንም ሰዎች እግዚአብሔር በበልጥ ጎልተው እንዲወጡና እንዲታዩ፣ በይበልጥ ህዝቡ ደግሞ እንዲሰማቸውና እንዲታዘዛቸው፣ እንደዛ ያህል ካልኩኝ፣ በተረፈ ግን እኛ ልናረግ የሚገባው እንደተጠራ ሰው እንደ እግዚአብሔር በምድር ላይ እንዳለ ለእግዚአብሔር በምድር ላይ እንዳለ አምባሳደር እግዚአብሔርን መንግስት በምድር ላይ እንዲስፋፋ ከተሰጠ ከውስጣችን ካለ መንፈስ ቅዱስ አንጻር ዛሬ እኛም እንደ ጌዲዮን እግዚአብሔር ሰላም ብለን ገና ጦርነቱ ሳይጀመር ጌዲዮን እግዚአብሔር ሰላም እንዳለ፣ ገና ጦርነቱን ሳያሸንፍ እግዚአብሔር ሰላም እንዳለ፣ ዛሬም በምድራችን ላይ እግዚአብሔር ሰላም ልንል ልናውጅ ወገኖቼ ይገባል። ጌዲዮን እግዚአብሔር ሰላም ብሎ የጦር ስትራቴጂክ ገና ከእግዚአብሔር እንኳን አልተቀበለም። ምን ያህል ሰው ማሰለፍ እንዳለበት፣ ምን ያህል ሰው ይዞ መሄድ እንዳለበት፣ ማንን መተውና ማንን መውሰድ እንዳለበት፣ ጦርነቱንም እንደሚያሸንፍ እግዚአብሔር አትፍራ ከማለቱና ከሰጠው ቃል ውጪ ሁሉን ነገር አውቆ ወደዚህ ነገር ውስጥ አልገባም። ግን እግዚአብሔር አብሮ ከሱ ጋር መሆን፣ እግዚአብሔር የሰላም አምላክ የሆነው እርሱ አትፍራ እንዳለው ያንን ቃል ይዞ ለእግዚአብሔር መሠዊያ ሠራ፣ ስሙንም እግዚአብሔር ሰላም ብሎ ጠራው ይላሉ። ወገኖቼ እያንዳንዳችን በዚህ ዛሬ ቀን ላይ ለእናንተ ላሳስባችሁ የምፈልገው ዛሬም እግዚአብሔር ሰላም ብለን እንድንጠራው፣ በእያንዳንዳችንም ቤት መሠዊያ ስፍራ ላይ እግዚአብሔር ሰላም የሚለውን አርማ እንድናነሳ፣ ለምድራችን እግዚአብሔር ሰላም ብለን እንድናነሳ፣ ለቤተሰቦቻችን እግዚአብሔር ሰላም ብለን እንድንነሳ፣ ይህንን ዛሬውን አጭር መልእክት ሳቀርብላችሁ በዚህ ሀሳብ አእምሯችን ልባችንና መንፈሳችን ተይዞ የእግዚአብሔር የሆነውን ነገር እስክናይ ድረስ፣ በምድራችን ሰላም እስኪሆን ድረስ ዕለት ዕለት እግዚአብሔር ሰላም እያል በፊቱ እንድንወድቅ፣ በፊቱ ስሙን ከፍ እንድናረግ፣ በፊቱ እንድናውጅ እግዚአብሔር ለዚህ ቀን ወደ እናንተ ላመጣው የሚለውን ይህንን ቃል በዚህ ብቻ እንድጠቀልል ውስጤን ይሰማኛል። ወገኖቼ እንደ መልእክት ይህንን ለእናንተ እናገራለሁ። ዛሬ እግዚአብሔር ሰላምን ካልሰጠን በምድር ላይ የምናየው የጦር መሳሪያ ብዛት እንደማያመጣልን አይተናል። ይህ መጽሐፍ ያነበብኩት ቃል እንዲሁ ውስጤን ሳየው ልክ የህዝባችን ያለንበት የነበረውን በሁኔታ ውስጥ የምናልፍበት አይነት ይመስላል። ግን ይህ የእግዚአብሔር ቃልን ስናነበውና ስንጨርሰው የጌዲዮንን ታሪክ ስናገባድደው እንዴት አድርጎ እግዚአብሔር ድል እንደሰጠው፣ እንዴት አድርጎ እግዚአብሔር በትንሽ በእጅ በሚቆጠር አርሚ እንዴት አድርጎ ትልቅ የሆነውን የምድያማውያንን አማሌቃውያንን ሁሉ እሱ ባጭር ከእግዚአብሔር መንፈስ ባለው ኃይል እንዳሸነፈና ለእስራኤሎች ሰላምን እንዳበሰረ እንመለከታለን። ወገኖቼ ቁልፉ ያለው ከሰራዊቱ ብዛት ሳይሆን ከእግዚአብሔር ሰላም፣ ከእግዚአብሔር መገኘት፣ ከእግዚአብሔርን ከመፈለግ ጋር ነውና ወገኖቼ ህዝባችንን በሰላሙ እንደገና እንዲጎበኝ፣ እነሆ ኃጢአታችን በምድራችን ላይ የፈሰሰው ደም እግዚአብሔር እንደገና እንደ በደል እንዳይሆንብን እንደገና በምሕረቱ ወደኛ እንዲመለከት፣ እንደገና በብርራ ወደኛ እንዲመለከት። አዎ በዚህ ክፍል ውስጥ እየተጸለየ ነው። አዎ በግላችሁም እየጸለያችሁ ነው።
አሁን ደግሞ አንድ ነገር እንድትጨምሩበት ይሄንን እነግራችኋለሁ። እግዚአብሔር ሰላም ብለን እናውጅ። እግዚአብሔር ሰላም ነው ብለን እናውጅ። እግዚአብሔር ሰላም ነው በኢትዮጵያ ላይ ብለን እናውጅ። እግዚአብሔር ሰላም ነው በኤርትራ ላይ ብለን እናውጅ። እግዚአብሔር ሰላም ነው በአፍሪካ ላይ ብለን እናውጅ። ይህንን ሰላም እግዚአብሔር ራሱ ያሳየናል። ይህንን ሰላም እግዚአብሔር ራሱ ይገልጥልናል። በዓለም ዘንድ ሁል ጊዜ ሰላም በማጣት የታወቀ ነው። እኛ ሀገር፣ ብዙ አፍሪካ ሀገር አሁን መታወቂያው ሰላም እንዲሆን ወገኖቼ እናውጅ ይህንን ቃል። እግዚአብሔር ሰላም ነው እንበል። ጀሆቫ ሻሎም እንበል። በየስፍራው ይህንን እናውጅ። እግዚአብሔርን ያሳየናል። እኛም ሰላም ሆነን ለሌሎች ሰላም እንሰጣለን። ክብር ሁሉ ለአምላካችን ይሁን። እግዚአብሔር ይባርካችሁ። እንጸልይ። እግዚአብሔር አምላክ ሆይ እናመሰግንሃለን። አንተ ሰላም ነህ። አንተ ሰላም ነህ። አንተ ሰላም ነህ። አንተ እግዚአብሔር ሰላምን መስጠት ብቻ ሳይሆን አንተ ሰላም ነህ። ጀሆቫ ሻሎም እናመሰግንሃለን። ጌታ ሆይ አሁንም በምድራችን ላይ በያለው ነገር ላይ የዘላለም አምላክ አንተ ሻሎም ጀሆቫ ሻሎም እንላለን። እግዚአብሔር ሰላም እንላለን። እግዚአብሔር ሰላም ነህ እንላለን። እግዚአብሔር ሆይ በሚታየው ሳይሆን በእምነት ጌታ ሆይ እንጠራሃለን። የሚታየውን አይተን ሳይሆን እግዚአብሔር ሆይ አንተን አምነን እንጠራሃለን። ቅዱስ አባት ሆይ የምናየውን እንወርሳለንና ሰላምን እናያለን። ከዚህ ላይ ቆመን ጌታ ሆይ ዛሬ ላይ ቆመን ሰላምን እናያለን። እግዚአብሔር አንተ ሰላም መሆንን እናያለን። የዘላለም አባት እግዚአብሔር ሆይ የምንታመነው የምንደገፈው አንተን ስለሆነ ሰላም እንልሃለን። ኦ ሰላም ነህ እንልሃለን። ሰላም ነህ ለአፍሪካ እንልሃለን። ሰላም ነህ ለኤርትራ ለኢትዮጵያ እንልሃለን። ሰላም ነህ ለህዝባችን እንልሃለን። ሰላም ነህ ለሁሉም ጌታ ሆይ። አዎ ሰላም ጌታ ሆይ ቀድመህ ተገኝ እንልሃለን። በዚህ ሰላም ምድሪቷን ውረሳት። በዚህ ሰላም ጌታ ሆይ የሰልብ ሁሉ ይወረስ። እግዚአብሔር ሆይ ቤተ ክርስቲያን በሰላም ትሞላ። እግዚአብሔር ሆይ መንግስታቶች በሰላም ይሞሉ። እግዚአብሔር ሆይ ምድሪቷ በሰላም ትሞላ። ያ ያንተ ሰላም ምድሪቱን ይወርስ ዘንድ ዛሬ ጸለይን። ክብር በሰማይ በምድር ላንተ ይሁን። ስለዚህ ስለሰጠህን ጊዜ ስምህ ይባረክ። አሁንም ጌታ ሆይ የሰላምህን ጌታ ሆይ በየቤታችን እናውጃለን። ይህን ሰላምህን ባገኘነው ድል ጌታ ሆይ በሰጠህን ስፍራ ሁሉ እናውጃለን። እናመሰግንሃለን ስለተናገርከን በሕያው ልጅ በኢየሱስ ክርስቶስ ስም አሜን።